እንደምናላችሁ ተማሪዎች በዛሬው ቪዲዮ ስለ ስፒድ ወይም ስለ ቶሎታ የምናይ ይሆናል ስለዚህ ስፒድ ወይም ቶሎታ የምንለው ምን አይነት ነገር ነው ወይም ደግሞ እንዴት አድርገንስ ካልኩሌት ልናደርገው እንችላለን ወይም ደግሞ ልናሰለው እንችላለን የሚለው ነገር የምናይ ሲሆን እንዳጠቃላይም ይህንን ስፒድ ካልኩሌት ለማድረግ ወይም ለማስላት ምን አይነት ፊዚካል ኳንቲቲዎችን ልንጠቀም እንችላለን የሚለውን እናያለን ስለዚህ በዚህ ቪዲዮ በዋናነት የምንመለከተው ይህንን ይሆናል ማለት ነው አሁን ወደ ደፊኒሽኑ እንሄዳለን እዚህ ጋር ካየ ነው ምን ይለናል speed describes how fast a ነው ያ ማለት ምን ማለት ነው አንድ አካል ቢኖር ያ አካል በምን ያክል ፍጥነት እየተንቀሳቀሰ ነው የሚለውን የሚነግረን ይሆናል ማለት ነው ስለዚህ ከዚህም በፊት የምታውቁት ከሆነ ፍጥነት ማለት ምን ማለት ነው አንድ ነገር ቶሎ መስራት ወይም ደግሞ ወደሆነ ቦታ ቶሎ ቶሎ መሄድ ማለት ነው አይደለ ስለዚህ ፈጠን በል ወይም ደግሞ ፈጠን ፈጠን እያላችሁ ተንቀሳቀሱ ፈጠን ፈጠን እያላችሁ ሂዱ የሚባል ከሆነ ምን ማለት ነው አነስ ባለ ጊዜ ውስጥ ብዙ ርቀት ተጓዙ ወይም ደግሞ ብዙ ስራ ስሩ ማለት ነው ስለዚህ ፍጥነት ከነዚህ አይነት ነገሮች ጋር ሊገናኝ ይችላል እዚኛው ጋር የምናየው ፍጥነት የምንለው እኛ ምንድን ነው አንድ አካል በምን ያክል ፍጥነት እየተጓዘ ነው ወይም ደግሞ በምን ያክል ጊዜ ምን ያክል ርቀትን መሸፈን ይችላል የሚለውን የምናይበት ክፍል ይሆናል ማለት ነው ስለዚህ ስለ ስፒድ ስናወራ ስፒድ የራሱ የሆነ መለኪያ ዩኒት ይኖረዋል ያ ማለት አይ ዩኒት የምንለው ሲስተም የሱ ሜትር ፐር ሰከንድ ይሆናል ከዚህ በፊት እንደምናውቀው ሜትር የምን መለኪያ ነው ሜትር የዲስታንስ አይ ዩኒት ነው ሰከንድ ሰከንድ ደግሞ የታይም አይ ዩኒት ነው ማለት ነው ስለዚህ ፍጥነት የምንለው ከምንና ከምን ጋር የተገናኘ ነው ማለት ነው ከዲስታንስ እና ከታይም ጋር የተገናኘ ነው ቁጥሮቹንም እዚህ ጋር ዩኒቶቹንም በምታዩበት ጊዜ ከላይ ሜትር የሚነገራለን ከታች ሰከንድ የሚነገራለን ያማራት ሜትር ሲካፈል ለሰከንድ ነው የሚለን ስለዚህ ዲስታንስ ሲካፈል ለታይም የሚለውን ሀሳብ ይሰጠናል ማለት ነው ስፒድ ወይም ደግሞ ቶሎ የምንጠራው ነገር ስለዚህ እነዚህ ነገሮች እናያቸዋለን በአጠቃላይ ስፒድ የሚገናኘው ከዲስታንስ ጋር ይሆናል ማለት ነው ቬሎሲቲ የሚገናኘው ደግሞ ከዲስፕለስመንት ጋር ይሆናል ማለት ነው ስለዚህ ከዚህ በፊት ባሉ ቪዲዮዎች ወይም ደግሞ የተለያየ ቦታ ላይ ወይም መጽሐፋችሁም ላይ ሊሆን ይችላል በስፒድ በቬሎሲቲ መካከል ያለውን ነገር ለማየት በመጀመሪያ ዲስታንስ ዲስፕለስመንትን በደንብ መለየት ያስፈልጋል ማለት ነው ስለዚህ ከዚህ በፊት የታዩ ቪዲዮዎችን ወይም ደግሞ መጽሐፋችሁ ላይ ያሉ ነገሮች ዲስታንስ እና ማለት ምን ማለት ናቸው የሚለውን ሪቫይዝ ብታደረጉት ወይም ድጋሜ ብትከለሱት የበለጠ ግልጽ ይሆንላችኋል እዚህም ዋና ዋና የሚባሉ ነገሮችን እናያለን ስለዚህ ወደ ስፒድ እንሄድ አሁን ስለ ስፒድ ስናወራ እንዴት አድርገን ልንሰራው እንችላለን ስፒድን በምንልበት ጊዜ ስፒድን ብዙ ጊዜ ካልኩሌት የምናደረገው ወይም ደግሞ የምናሳላው በአቨሬጅ ስፒድ ወይም ደግሞ አማካኝ ቶሎታ እያለን በመውሰድ ይሆናል ማለት ነው ስለዚህ እዚህ ጋር እንደምታዩት አቬሬጅ ስፒድ ወይም ደግሞ አማካኝ ቶሎታ ማለት ምንድን ነው ይለናል ኤትስ ይልና ቶታል ዲስታንስ ትራቨልድ ዲቫይድድ ዊዝ ዋት ቶታል ቴክን ያ ማለት ምን ማለት ነው አካሉ ጠቅላላ የተንቀሳቀሰው ርቀት ሲካፈል ያንን ርቀት ለመሸፈን ወይም ያንን ርቀት ለመጓዝ የወሰደበት ጊዜ አርገን ስንሰራ አቨሬጅ ስፒድ የምንለውን ሐሳብ እናገኛለን ማለት ነው ስለዚህ አሁን ከዚህ በኋላ የትኛውም አይነት መጽሐፍ ላይ በዚህ ዙሪያ ጥያቄ ብትጠየቁ አጠቃላይ የተሰጠው ዲስታንስ ቢሰጣችሁና ሌላኛው ደግሞ አጠቃላይ ያንን ዲስታንስ ለመንቀሳቀስ የወሰደበትን ጊዜ ቢሰጣችሁ ሁለቱን በማካፈል የምታገኙት ሐሳብ ምን ይሆናል ማለት ነው አቨሬጅ ስፒድ ወይም ደግሞ የሰውየው አማካኝ ቶሎታው ነው ማለት ነው ስለዚህ እሱን እናያለን ማለት ነው በአጭሩ አቬሬጅ ስፒድ የሚለውን ለመጻፍ እንዲያመቸን ምን እንሏለን ማለት ነው ቪ ለማለት አቬሬጅ የምትለዋን ኤቪ ብለን በጭሩ እንጽፋታለን ቪ ማለት ስፒድ የሚለውን የሚገልጽልን ነው ኤቪ የምትለው ደግሞ አቬሬጅ ነው ስለዚህ ቪ አቨሬጅ ኢኳልስ ቶታል ዲስታንስ ትራቨልድ ከዚህም በፊት እንደምታውቁት ዲስታንስ በእምድ ነው የሚወከለው በኤስ ነው የሚወከለው ታይም ደግሞ በእምድ ነው የሚወከለው ታይም በቲ ነው የሚወከለው ማለት ነው ስለዚህ አቨሬጅ ስፒድ ማለት ዲስታንስ ኦቨር ታይም በሚል እንደዚቻ አድርገን በአጭሩ ሪፕሬዘንት ማድረግ እንችላለን ወይም መወከል እንችላለን ማለት ነው ስለዚህ በዚህ መሰረት እንሰራለን አሁን በደንብ ግልጽ እንዲሆንለን እዚጋ ንድ ምሳሌ እኒ እዚህ ለምሳሌ አንድ ልጅ ቢኖር ይሄ ልጅ እንደምታዩት ነው ከዚህ ተነስቶ የራሱ የሚሸፍነው ወይም የሚሄድበት መንገድ አለው የሚሄድበትን መንገድ ለምሳሌ ከኤ ተነስቶ እስከ ዲ ድረስ ሊሄድ ይችላል በት ቤት አድርጎነው የሚሄደው ከዛ ቢ ይሄዳል ከዛ ወደ ይሄዳል ዲ ይሄዳል ማለት ነው ስለዚህ ይሄንን የሚንቀሳቀሰውን አጠቃላይ የሸፈነውን ርቀት እናይና ይህንን ደግሞ ለመሸፈኑ ወይም ደግሞ ይሄንን ያክል ርቀት ለመጓዝ ደግሞ ምን ያክል ጊዜ እንደወሰደበት ካየን ባጭሩ ምኑ ማግኘት እንችላለን ማለት ነው አቨሬጅ ስፒድ ወይም ደግሞ አማካኝ ማግኘት እንችላለን ማለት ነው አሁን እዚህ ጋር እንደምታዩት አንድ ሰንጠረዥ አለን ስለዚህ እዚህ ሳንጠረጅ ጋር የምናስቀምጠው ምንድነው የሰውየውን እንቅስቃሴ የምንመዘግብበት ነው የሚሆነው ስለዚህ የሰውየውን እንቅስቃሴ ስንመዘግብ እዚህ ጋር እንደምታዩት መጀመሪያ ላይ ቶታል ዲስታንስ የተጓዘውን ኤስ ቢያልናትን ነገር እንመዘግባለን ከዚያ የወሰደበትን ጊዜ እንመዘግባለን ከዚ ሁለቱን ከመዘገብን በኋላ በጭሩ ምኑን ካልኩሌት ማድረግ እንችላለን ማለት ነው አቬሬጅ ስፒዱን ማወቅ እንችላለን ማለት ነው ስለዚህ ይህንን እኔ ለምሳሌ ልጁ ከኤ ተነስቶ ወደቢ ልክ እንደዚህ በሄድ እንደምታዩት እየፈጠነ ሄደ ልክ እየፈጠነ ሲሄድ ከኤስከቢ ድረስ የሄደው እርቀት አርባ ሜትር ነበረ ይህንን አርባ ሜትር ለመጓዝ ደግሞ ምን ያክል ጊዜ ወሰደበታልን አስር ሰከንድ ወስዶበታል ልጁ ስለዚህ አስር ሰከንድ ወስዶበታል ሜትር ለመጓዝ ስለዚህ ኤስ ላይ ምን እንጽፋለን ማለት ነው ከኤስከቢ የምትለው ዋጋ አርባ ሜትር እንጽፋለው ከታች ደግሞ ስንት ጊዜ ወስዶበታል 10 ሰከንድ ወስዶበታል ስለዚህ በዚህ መሰረት እንጽፋለን ማለት ነው ከዛ ይህንን ከጻፈን በኋላ ልክ እንደምታዩት ቶታል ዲስታንስ አግንተናል ቶታል ታይም ቴክን አግኝተናል? ስለዚህ አቬሬጅ ስፒድ ምን ይሆናል ማለት ነው አቨሬጅ ስፒድ ማለት ምን ማለት ነው ዲስታንስ ኦቨር ታይም አይደለም ነው ቶታል ዲስታንስ ትራቨልድ ኦቨር ቶታል ታይም ቴክን ወይም ደግሞ አጠቃላይ ተጓዘ ወረቀት ሲካፈል ለወሰደበት ጊዜ ብለን ነው የምንሰራው ስለዚህ አሁን ኤስ አርባ ሆማል ስለዚህ አርባ ሲካፈል ለስንት ነው የምናደርገው ለአስር እናደርጋለን ማለት ነው ስለዚህ 40 ሲካፈል ለ ስንት ነው 40 ሲካፈል ለ አራት ይሆናል ማለት ነው ስለዚህ መጨረሻ ላይ አቬሬጅ ስፒዱ አራት ምን ሆነ ሜትር ፐር ሰከንድ ምክንያቱም ከዚህም በኋላ ስፒድን ስንለካ የስፒድ ኤስአይ ዩኒቱ ነው ብለናል ሜትር ፐር ሰከንድ ነው ብለናል ማለት ነው ስለዚህ አራት ሜትር ፐር ሰከንድ ሆነ ልጁ ከኤ ወደ ቢ ሲሄድ አሁን ከቢ ተነስቶ ወደ ሲ ቢመጣስ ከቢ ተነስቶ ወደ ሲ ሲመጣ ደግሞ ልክ እንደምታዩት ነው ከቢ ድረስ ሲሄድ ሰላሳ ሜትር ተጉዟል ነገር ግን ከቢ እስከ ሲሄድ ከኤስ ከቢ ከሄደው በጣም ቀስ ብሎ ነው ሄደው ቀስ ብሎ ስለሄደ ሰላሳውን ሜትር ለመጓዝ ስንት ሰዓት ወሰደበት ወይም ስንት ጊዜ ወሰደበት 25 ሰከንድ ወሰደበት ስለዚህ ሀያ 25 ሰከንድ ስለወሰደበት አሁን አጠቃላይ እስካሁን የተጓዘው ዲስታንስ ከኤ እስከ ሲ ድረስ ስንት ይሆናል ማለት ነው ከኤ እስከ ያለው ለማግኘት ነው የምናደረገው አርባ ሲደመር ሰላሳ እናደረጋል ሁለቱን እንደምራቸው አለን ሰባ ይሆናል ማለት ነው ስለዚህ ከኤ እስከ አጠቃላይ የተጓዘው ርቀት ሰባ ነው ከዛ አጠቃላይ የወሰደበት ጊዜ ስንት ነው ከኤ እስከ ቢ 10 ወስዶበታል ከቢ እስከ ሲ ሲሄድ ደግሞ 25 ሰከንድ ወስዶበታል ስለዚህ ሁለቱን ስንደምራቸው ስንት ይመጣል 35 ስለዚህ አምስት ሰከንድ መጣለን ከዛ በኋላ አቬሬጅ ስፒድ ስንት ሆነ ማለት ነው ስለዚህ አቬሬጅ ስፒድ ምን ይሆናል ማለት ነው ሰባ ሲካፈል ለ አምስት እናረጋለን ስለዚህ ሰባ ሲካፈል ለ ስንት ነው የሚሆነው ሁለት ይሆናል ስለዚህ ሁለት ሜትር ፐርሰከንድ ማለት ነው አቬሬጅ ስፒድ ስለዚህ የሰውየውን ስፒድ ፈልጉ ብንባል ከኤስ ከሲ ከተጓዘ በኋላ ሁለት ሜትር ፐር ነው ማለት ነው አሁን ሰውየው ከሲ ከሲ እስከ ዲ ሲሄድ እንደምታዩት ነው ስንት ርቀት ነው ያለው ከሲ እስከ ዲ ድረስ አርባ ሜትር ነው ይህንን አርባ ሜትር ለመጓዝ ደግሞ ምን ያክል ሰዓት ወሰደበት ማለት ነው ልክ እዚህ ጋር እንደምታዩት ስለዚህ ሀያ ሰከንድ ወሰደበት ማለት ነው ስለዚህ ይህንን ሀያ ሰከንድ ወስዶበታል አጠቃላይ አሁን ከኤ ተነስቶ እስከ ዲ ድረስ ለመድረስ ምን ያክል ርቀት ተጉዟል ማለት ነው ከኤ እስከ ቢ ነበረ ስለዚህ አርባ ሲደመር ሰላሳ ሲደመር አርባ አጠቃላይ ስንት ይሆናል ማለት ነው መቶ አስር ከዛ አጠቃላይ የወሰደበት ሰዓት ደግሞ ስንት ነው የሚሆነው ከኤስ ከቢ አስር ወስዶበታል ሲደመር ከቢስ ከሲ ደግሞ ሀያ አምስት ወስዶበታል አስር ሲደመር ይሆናል ከሲ እስከ ድረስ ለመድረስ ደግሞ ሰላሳ ሲደመር ሀያ እናደርጋለን ስለዚህ አጠቃላይ ስንት ተወሰደበት ማለት ነው አጠቃላይ የወሰደበት ጊዜ ሀምሳ ሰከንድ ይሆናል ማለት ነው ስለዚህ ሀምሳ ሰከንድ ከሆነ አሁን አቬሬጅ ስፒድ ስንት ይሆናል ማለት ነው ስለዚህ አቬሬጅ ምን የምንሰራው ምንድናል እንዴት አርገን ነው አጠቃላይ የተጓዘው ዲስታንስ 110 ሜትርልናል ከዛ አጠቃላይ ደግሞ የወሰደበት ጊዜ ተሰጥቷል ወይም ካልኩሌት አርገናል እዚህ ጋር ስለዚህ እሱ 55 ነው ስለዚህ 110 ሲካፈል ለ55 እናደርጋለን 110 ሲካፈል ለ55 አድርጋችሁ ብትሰሩት ስንት ታገኛላችሁ ማለት ነው 2 ሜትር ፐር ሰከንድ ታገኛላችሁ ማለት ነው አጠቃላይ አሁን እዚህ ጋር ማየት ያለብን ነገር ምንድን ነው አቬሬጅ ስፒድ ወይም ደግሞ አማካይን ቶሎታን ካላኩሌት ማድረግ ስንፈልግ ማድረግ ያለብን ነገር ምንድን ነው ሰውየው ወይም ደግሞ የምንፈልገው ያ አካል የተንቀሳቀሰበትን እያንዳንዱን ዲስታንስ አጠቃላይ እንደምረው እና ከዛ እሱን የአጠቃላዩ እንድምር ካገኘን በኋላ ያንን ሁሉ ዲስታንስ ለመጓዝ ደግሞ የወሰደበትን እያንዳንዷን ሰዓት ደምረን እንይዛለን ስለዚህ ምን እናገኛለን ማለት ነው አጠቃላይ የወሰደበትን ጊዜ እናገኛለን ስለዚህ ይህንን ካገኘ ምን እናደርጋለን ማለት ነው አጠቃላይ የተጓዘውን ርቀት ከዛ ያንን ርቀት ለመጓዝ ደግሞ የወሰደበትን አጠቃላይ ሰዓት ለዛ ስታካፍሉት ምን እናገኛለን ማለት ነው አቨሬጅ ስፒድ ወይም ደግሞ አማካኝ ቶሎታውን ማግኘት እንችላለን ማለት ነው እዚህ ጋር ካያችሁት በቀጥታ ስፒድ የሚገናኘው ከዲስታንስ ጋር ነው የሚሆነው በሌላ ጊዜ የምናየው ደግሞ ስለ ቬሎሲቲ ይሆናል ቬሎሲቲ ደግሞ የሚገናኘው ከዲስፕለስመንት ጋር ይሆናል እንዴት ሊገናኙ ይችላል የሚለውን እዛ ላይ በደንብ የምናየው ይሆናል ስለዚህ ለዛሬ የተለያየ መጽሐፍ ላይ የምታገኟቸውን ከአቨሬጅ ስፒድ ጋር ወይም ደግሞ አጠቃላይ ስፒድ ብለን ቶሎታ ብለን ከምንጠራቸው ነገሮች ጋር የተገናኙ ጥያቄዎችን አሁን ባየንበት መንገድ ወይም አሁን ባየንበት የአሰራር አይነት እየሰራችሁ ለእንደዚህ አይነት ነገሮች ያላችሁን እውቀት እንድታዳብሩ ከወዲሁ አሳስባለሁ ስለዚህ ለሚቀጥለው ጊዜ እስከምንገን ድረስ በሰላም ቆዩ